ሰላም ጤና ስጥልን። ውድና እየተከበራችሁ የዘነቡ ኦላና ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ዓለም ዳርቻ በሙሉ እግዚአብሔር ሰላማችሁን፣ ፍቅርን፣ አንድነትን ያድለን እላለሁኝ። ኢትዮጵያ አገራችንን ሰላም ያደርግልን፣ እኛንም በያለንበት ሰላምን፣ ፍቅርን፣ አንድነትን ያድለን እላለሁኝ። ዛሬም በአዲስ ቪዲዮ መጥቻለሁ። ዛሬ ደግሞ በጣም እንትን እንዳትሉ ማለት ነው፣ እውነቴን ነው። እኛ ሴቶች ስንባል አንዳንድ ነገርን እንደዚህ እንትን ስንናገረው ነውር መስሎ ይታየናል ማለት ነው። ይሄ ግን ነውር አይደለም፣ ያለ ነገር ነው። ሴት ሆና ይሄን ነገር እንትን ማትል የለምና ለመናገር ራሱ እንትን ባይለኝም ዛሬ ይዤላችሁ የመጣሁት ለሴቶች ነው ማለት ነው። ሴቶችዬ እንዳትሞኙ፣ እንዲሁም ደግሞ ወደ እናንተ ከምትወስዱት መድኃኒት ወደ ሌላ በሽታ እንዳይቀየርባችሁ በዚህ ለውጥ ያገኘሁበትን ልንገራችሁ። እውነቴን ነው የምላችሁ ማለት ነው። እውነት ለመናገር ነው ዛሬ የመጣሁት። ግን በጣም ገርሞኛል፣ እኔ ራሴ በጣም ገርሞኛል። እስካሁን ድረስ እየሰማሁኝ በአንዱ ጆሮዬ መድፋቴ ማለት ነው። እና ምንድን ነው እንዳትሉኝ፣ በታምኔሉ ላይ እንዳያችሁት ዛሬ የመጣሁበት ሴት ልጆች ፔሬድ ወይም ደግሞ የወር አበባ በሚያዩበት ሰዓት ላይ የሆድ ቁርጠት በጣም የሚሰቃዩ ብዙዎቹ አሉ። አንደኛዋ እኔ ነኝ ማለት ነው። እኔ ሲመጣብኝ ሁላ እኔ ሆዴን ራሱ ሆዴን ብቻ ሳይሆን ሁሉ ምን አይነት ነው የሚያመኝ ማለት ነው። እና ሴት ልጅ ደግሞ በዛን ሰዓት ሁሉ ሰውነቷ ክፍት ነው ይባላል። ስለዚህ ሴቶችዬ በሆድ ቁርጠት የምትሰቃዩ ወገብም እንደዚሁም እንክብል መድኃኒቶች ለምትጠቀሙ ሰዎች ትልቁ መፍትሄ ነው ብዬ ነው ይዤላችሁ የምትወጡት። እውነቴን ነው፣ ምንም እንዳታፍሩበት በዚህ ማለት ነው። እኔ ምንም አላፍረበትም በዚህ እና ግን ዛሬ ትልቅ መፍትሄ ሆኖ ያገኘሁትን ለመጀመሪያ ጊዜ እድሜ ልኬን ማለት ነው እስካሁን ድረስ የምወስደው እንክብል መድኃኒት ነው። እሱ ምንድን ነው? ፓናዶል ወይም ደግሞ በሰው ሀገር ስኖር ደግሞ ማንኛውንም ማስታገሻ ካልወሰድኩኝ በስተቀር ቆሜ እንደማልሄድ ነው የምነግራችሁ ማለት ነው። ዛሬ እርግጡን ለመናገር ነው የመጣሁት። ስለዚህ በምንኛ መፍትሄ በምን አይነት አድርገን ይሄንን ነገር እቤት ውስጥ ባለን ነገር እንዴት እናስወግደዋለን ለሚለው መፍትሄ ልሰጣችሁ ነው። ሌላ ነገር እንዳትናገሩ፣ እውነቴን ነው የምላችሁ። እዚህ ጋር የሰው ልጅ ግልጹን አድርጎ ሲናገር እናንተ ደግሞ በሌላ ነገር እንዳትወስዱት ማለት ነው፣ ከይቅርታ ጋር። ስለዚህ ዛሬ ይዤላችሁ የመጣሁት ምንድን ነው፣ እዚህ ጋር አፍልቼ እኔ ራሴ እየጠጣው ነው ማለት ነው። ይጣፍጣል እና ይቅርታ አድርጉልኝ ቤተሰቦቼ ማለት ነው። እና ግን ዛሬ ይዤ የመጣሁት ምንድን ነው፣ ይህን ቀረፋ ማታቆት ሰው የላችሁም ማለት ነው። ቀረፋ ነው እዚህ ጋር ያለኝ፣ ይሄ አንደኛው አማራጭ ነው። እንዲሁም ደግሞ ማንኛውም ቤት የሚገኝ ነው ይሄ ማለት ነው። ይህን ቀረፋ ማንም ቤቴ የለም የሚል እንዳይኖር ማለት ነው። እና ይሄ ማንኛውም ቤት ይገኛል እናንተ። እኔ አሁን ከሻይ ጋር ስላደረግኩት ትንሽ ጠቆር ብሎብኛል። እዚህ ጋር እንደምታዩት ከሻይ ጋር ነው ያፈላሁት ማለት ነው። እናንተ እንትኑን ቀረፋውን ብቻውን ማፍላት ትችላላችሁ። የዚህ ሀገር ቀረፋ በነገራችን ላይ እንጨት በሉት፣ ብታየው ፍልጥ እንጨት ነው የሚመስለው ሁላም ማለት ነው። እና ይሄ አሪፍ ነው። እና አሁን እኔ ለመጣሁበት ጉዳይ ልግባና ይሄንን አንተክትካችሁ ስኳር ሳትጨምሩበት መጠጣት ትችላላችሁ። እንዲሁም ደግሞ የማትወዱ ስኳር መጨመር ትችላላችሁ ማለት ነው። እና ለእኔ የጠቀመኝን ነገር ሀሳቤን ሼር ላደርግላችሁ ነው፣ ከይቅርታ ጋር ማለት ነው። እውነቴን ነው የምላችሁ፣ በጣም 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 ገረመኝ እኔ ራሴ ማለት ነው። እስካሁን ድረስ የት ነበርኩኝ? ለምንድን ነው እንቅልፍ የያዘኝ? ለምን ተኛውብኝ? በራሴ ላይ ነው ያልኩት ማለት ነው። እውነት ለመናገር ከሆነ መድኃኒት ማብዛት፣ አንዳንድ እንክብል መድኃኒቶች፣ ሀታ ፓናዶል ራሱ በተከታታይ መውሰድ ለሌላ እንትን ነው የሚዳርገን ማለት ነው። ሐኪሞች ምን ይላሉ? መድኃኒት በብዛት መውሰድ ለመሃንነት ራሱ ያጋለጣል ይላሉ ማለት ነው። እግዚአብሔር አያምጣው። እዚህ ጋር እግዚአብሔር ሲፈቅድ ነው ሁሉን ነገር የሚሆነው። እና ይሄንን አንተክትካችሁ ጠጡ ብዬ ነው የመጣሁት ማለት ነው። እውነቴን ነው ማርያምን፣ ይሄንን አንተክትካችሁ ጠጡ። ባዶውን መጠጣት የፈለጋችሁ ባዶውን አንተክትኩና በውሃ ብቻ ጠጡ ማለት ነው። ከዛ ደግሞ ይሄንን የማትፈልጉት ከሆነ ደግሞ በእያንዳንዳችሁ ቤት፣ አረብ ቤት ለምትኖሩ ሰዎች ይሄንን ነገር የምታውቁ ትኖራላችሁ ብዬ የማታውቁት የላችሁም ብዬ አልገምትም ማለት ነው። ይሄ ነገር ምንድን ነው? ዙራት ይባላል። እኔ አንዳንድ አረቦች ቤት የለም ሲሉ ነው የምሰማው ማለት ነው። ይሄ እግዚአብሔር ነው ምስክሬ። እኛ ኮረና በተያዘን ጊዜ ኮረና ተይዘን ለቤት በቀረን ጊዜ ምንም አይነት ፓናዶል እንኳን ሳንወስድ ይሄ ለሆድ ቁርጠት ለብዙ ብዙ ነገር ነው የሚሆነው ማለት ነው።
ይሄንን ዙራት ይባላል አረብኛ የምታውቁ ካላችሁ ያው እዚህ ጋር ጽፎ አለላችሁ ማለት ነው ይሄ በአረብኛ ነው የተጻፈው በነገራችን ላይ እኔ አረብኛ አላነብም ግን በአረብኛ ነው የተጻፈው ይሄ ለጉንፋን ጉንፋን ሲይዛችሁ ይሄን አፍልታችሁ ትጠጣላችሁ ኮረና ሲይዛችሁ ይሄን አፍልታችሁ ጠጡ ማርያምን እውነቴን ነው የምላችሁ በጣም ትልቅ ትልቅ ለውጥ አለው ማለት ነው እኔ ኮረና ተይዘን ቤት ውስጥ አንድ ፓናዶስ ሳንወስድ በዚህ ነው የዳነው በዚህ ነው የዳነው ማለት ነው ይሄንን አፍልታችሁ ትንሽዬ ነው የምታደርጉት ማለት ነው እንደዚህ ቆንጥራችሁ አጥባችሁ ውሃውን አፍልታችሁ ብቻ ውሃ ለብቻ አፍልታችሁ ከዛ በኋላ ይሄንን ትንሽዬ ቆንጥራችሁ ትጨምራላችሁ ማለት ነው በማንቆርቆሪያችሁ ውስጥ ከዛ ስትጨምሩ አታንተከትኩትም ብዙ አምስት ደቂቃ ያህል ጨምራችሁ አምስት ደቂቃ ያህል እላው ላይ ያለው እንትኖች እንዲል ማለት ነው እናም ደግሞ ከለር እንዲኖረው የራሱ የሆነ ከለር አለው ታዲያ ከለር ሲኖረው ምንድነው የሎሚ እንትን ነው የሚመስለው ማለት ነው እና እሱን አድርጋችሁ አፍልታችሁ ጠጡ ይሄን የምታገኙ ማርያም በጣም ትልቅ ትልቅ እንትን አለው ሚና ይጫወታል ማለት ነው ሴትዬ በነገራችን ላይ ዶክተር ናት ግን ዶክተር ሆና መድኃኒት አታዝልንም በመጀመሪያ ላይ ይሄን እንድንጠቀም ነው የምትነግረን ማለት ነው ምናችንንም ሲያመን ለትልልቅ በሽታ ካልሆነ በስተቀር ስለዚህ አንድ ሰው የሆነ የጠቀመውን ነገር ሲያቀርብላችሁ ለሌላ ነገር አድርጋችሁ እንዳትይዙት ትጠቀሙበት አላችሁ ሞክሩት ከመሞከር ምንም የሚጠፋ ነገር የምታጡት ነገር የለም ማለት ነው እውነቴን ነው የምላችሁ አንድ ነገር ስታየው እስቲ ቆይ በእኔ ላይ ሲሰራል ወይ የሚለውን ነገር አይታችሁ ሞክሩት ከዛ ለውጡን እራሳችሁ ታዩታላችሁ ማለት ነው የምሬን ነው አሁን እኔ ብዙ ጊዜ ሰማለሁ እኔ ውይ እሱማ አድነኝ ምናምን እላለሁ እኔ ቆሜ በቃ ያው የምታውቁ ከሆነ ሁላችንም የመዳም ቅመሞች እንግዲህ መዳሞቻችን ታመን ስንተኛ አይወዱም በነገራችን ላይ እኛ በመድኃኒት አደንዝዘውን ቆመን እንድንሰራላቸው ነው የሚፈልጉት ማለት ነው በመድኃኒት ደንዝዘን በቃ ህመማችን ጠፋልን ታገሰልን እሰይ እንላለን እኛ ግን ውስጣችን ደግሞ ሌላ ሳይድ ኢፌክት አለው የምንወስዳቸው ከፓናዶል አንስቶ ጥቅም እንደሚሰጥ ሁሉ ለሌላ ደግሞ ሳይድ ኢፌክት አለው ማለት ነው ስለዚህ እንደዚህ በማድረግ ራሳችንን እንከላከል ከእንክብል መድኃኒቶች ራሳችንን እንከላከል ፈጣሪን እየለመንን ይሄ የፈጣሪ ስጦታ እስከሆነ ድረስ ፈጣሪን እየለመንን በትኩስ ነገርን እንዲሁም ደግሞ ቀረፋውን አፍልተን ያለ ስኳር እንጠጣ የቻለን ያልቻለን ደግሞ በስኳር አድርገን እንጠጣ ከዛ በኋላ ከእንደዚህ አይነት ከሆድ ቁርጠት እንድናለን ማለት ነው እኔ ለመጀመሪያ ጊዜ በስንት አመቴ ለመጀመሪያ ጊዜ ከሆድ ቁርጠት ያዳነኝ ይሄንን ማለት ነው እኔ ዙራት እጠጣለሁኝ ግን አላዘወትርም ብዙ ጊዜ ማለት ነው ብዙ ጊዜ አላዘወትረውም ግን እጠጣለሁ ግን እስቲ ቆይ ብዬ እሷ መድኃኒት የተለያዩ መድኃኒቶች አሉ ዶክተር ስለሆነች ትሰጠኛለች ማለት ነው እና የተለያዩ መድኃኒቶች ስትሰጠኝ ወስጄ ነው ያስቀመጥኩት መድኃኒቱን አልወሰድኩትም ድሮም ወስጄ እኔ ከፓናዶል ውጭ አልወስድም ማለት ነው እሷ ትሰጠኛለች ስለዚህ እኛ በመድኃኒት ደንዝዘን ቆመን እንድንሰራላችሁ ማድረጉት ጥረት የለም የመዳም ቅመሞች ንቁ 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 ሰው እንደዚህ የሆነ ነገር አንጥቶ የተጠቀመውን ነገር አንጥቶ ሲመክራችሁ በሌላ ነገር እንዳትወስዱት እኔ ለዛሬ ያለኝም ቪዲዮ በዚህ ጨርሻለሁ ከወደዳችሁት ላይክ ማድረግ ትችላላችሁ ካልወደዳችሁትም ዲስላይክ ማድረግ ትችላላችሁ ግን ይሄ ነገር ይጠቅመኛል እና ጠቅሞኛል ያልኩትን ነገር የትኛውንም አይነት ነገር ይጠቅመኛል ያልኩትን ወደ እናንተ ለማምጣት ወደ ኋላ አልልም እግዚአብሔር በያለንበት ሀገር ሰላምን ፍቅርን አንድነትን ያድለን እላለሁ ኢትዮጵያ ሀገራችን ሰላም ያድርግልን እወዳችኋለሁ አከብራችኋለሁ በሌላ ቪዲዮ ተመልሼ እስክመጣ ድረስ መልካሙን ሁሉ ተመኘው ሰላማችሁ ይብዛ በያላችሁበት ባይ ባይ